ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ይችላልኛል። ዛሬ ደግሞ ቀላል ያለ እንቁላል ክትፎ ይዤላችሁ መጥቻለሁ። በመጀመሪያ እንቁላሉን በጣም ሀርድ አድርጌ ቆቀቅዬ ነው ስራዬን የምጀምረው። ከዛ ልጬ ለመከተፍ አዘጋጀዋለሁ ማለት ነው። እንቁላሉን እኔ በደንብ ከላጥኩት በኋላ በእጄም ከትፈው እና ስከትፈው በእጄም ከትፈው በማሽን ከሆነ ድቅቅልና እንደ ዱቄት ነገር ይሆናል። ስለዚህ በእጄ ተከተፈው ደስ ይላል ለአይንም ማለት ነው። እናም ደግሞ በጣም ብዙ ያስቸግረም እንቁላል በጣም ለመከተፍ ቀላል ነው። በዚህ አጋጣሚ የኔ የአሰራር ልምዴ እንቁላል ክትፎ ሰራ ይሄን ይመስላል። እናንተም የራሳችሁን በኮሜንት ላይ ሼር ብታደርጉኝ ደስ ይለኛል። እና ደግሞ እንቁላል ክትፎን ተጠቅማችሁ ለማታውቁ ይሄው አዲስ መንገድ እንዳለም ትማራላችሁ ማለት ነው። እኔ በብዛት የእንቁላል ክትፎን የማቀርበው ሌሎች ክትፎች በምሰራበት ወቅት እንደ አዳማቂነት ነው ከመሃል የማቀርበው። ምክንያቱም ቴስቱ እንደ ሌሎች ክትፎች በጣም የጎላ ስለሆነ በአዳማቂነት ሲገባ ግን ደስ ይላል አብሮ ሲታይ። በተለይ ክትፎ ብቻ በምንበላበት ቀን ይሄም ከጎኑ ሲኖር ደስ ይላል። እና እኔ የምሰራው ልክ እንደ ጥሬ ክትፎ ነው። መጀመሪያ እንደዚህ ከታትፌ ከዛ በኮራሪማና በሚጥሚጣ አሸውና በመጨረሻ ቂቤ ጨምሬበት እንደሌላ አይነት ክትፎ ሁሉ አብሬ ሰርቭ አድርጓለሁ ማለት ነው። እናም ስለምትከታተሉኝ ስለምትሰጡኝ አስተያየት ሁሉ እጅግ በጣም ያመሰግናለሁ። በሌላ ፕሮግራም እስክንገናኝ ሰላማችሁ ይብዛ እያልኩ ሰናበታችኋለሁ። ሰላማዊት ነኝ። ቸር ይግጠመን።